እህቶቼ እኛ ራሳችን እስቲ እንደዚህ ፊታችንን ትንሽ አሸት አሸት እናድርግ እንጨቱን ባይኖረን በእጃችን ዘይት እንቀባ አሰላሙ አሌይኩም ወረሕመቱላ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኛ አልሐምዱሊላ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ሁሉ ነገር ሰላም ሰላም ነው ብዬ ተስፋ አድርጋለሁ አላህ ሰላም ያደርጋችሁ የዛሬ ቪዲችን የፊታችንን ውበት የፊታችንን ገጽታ ጥሩ ይዘቱን እንዲለቅ የተለያዩ እንከኖች እንዲከሰቱብን የተለያዩ እንግዲህ እንደ ሰው ይለያያል አንዳንድ ሰው ፊቱ ይሸበሸባል ያለ እድሜው አንዳንድ ሰው ጥቋቁር ነገሮች ያስቸግሩናል አንዳንዴ ቡጉር ደግሞ በጣም ያስቸግረናል የተለያዩ ኢቨን ማዲያትም ያካትታልና እነዚህ ነገሮች እንዲከሰቱ የሚያደርግብን እንደ ቀላል ወይንም ደግሞ ሳናስተውለው ትኩረት ሳንሰጠው ባለማወቅም ሊሆን ይችላል የምንፈጽማቸው ስህተቶችን እንድታቆሙ ብዬ እነዚህን ነገሮች በጥናት የተረጋገጡትን ላስታውሳችሁ ወይም ሼር ላደርግላችሁ አመጣውላችሁ ማለት ነው እስከ መጨረሻ ከኔ ጋር ቆዩ ከቆያችሁና ደግሞ ካዳመጣችሁ በኋላ ለማቆምና ለማስታወስ ሞክሩ ስራ ላይ አውሉላችኋለው እንግዲህ በአንደኛ ደረጃ ፊታችንን ከሚያበላሹ ነገሮች ዋናውና ትልቁ ነገር ሲትሪክ አሲድ ያለባቸው ወይም ደግሞ ሎሚን የምትወዱ ሰዎች ለፊታችሁ ለምትጠቀሙ ከተለያዩ ስክራቦች ጋር ከተለያዩ ነገሮች ጋር እየተቀባችሁ በጣም ተስማምቷችሁ በጣም አሳምሯችሁ ቢሆን እንኳን ብትወዱት ማለት ነው በዛ ከተባለ በሳምንት አንዴ ብቻ በዛውም ደግሞ ሁለት ወይንም ሶስት ድራፕ ወይንም ጠብታ ብቻ ነው መጠቀም ያለብን ና ሎሚን ለፊታችሁ የምትጠቀሙ ሰዎች ወይንም ደግሞ የምንገዛቸው ነገሮች ውስጥም ሲትሪክ አሲድ የሚኖርበት ከሆነ በፍጹም በሳምንት አንዴ ወይም ደግሞ በወር አንዴ ሁለቴ በሳምንት ውስጥ ከአንዴ በላይ ያለመደጋገም ያስፈልጋል ማለት ነው ትልቁን ሚና ይጫወታል ቆዳችንን መግደል ዳሜጅ ማድረግ እንዲደርቅ ማድረግ ና እንዲፈረካከስ የውስጥ ወዙን ወይም ዘይቱን እንዲመጥ ያደርጋል ና በተቻለን አቅም ገደብ ልናደርግለት በሳምንት አንዴ ወይንም ደግሞ በወር አንዴ ብቻ ልንጠቀመው ለመቀነስ እንሞክር ለምትጠቀሙ እህቶቼ ሌላኛውና ደግሞ ትልቁ ነገር ትራስ ጨርቅና ፊታችን ነው እንግዲህ እንደ ሰው ይለያያል ራሳችንን እንጠይቅ ትራስ ጨርቅ አትቀይሩም ወይንም አታደርጉ ማለት ሳይሆን ያው ከጥናቶች ውስጥ ስለተካተተ ትራስ ጨርቅን ቢቻል በየቀኑ እያለቀለቁ መቀየር የማይቻል ከሆነ ደግሞ በየሁለት ቀኑ ትላንት የተኛንበትን ትራስ ነገ ብን ደግሞ ከነገ ወዲያ ለመቀየር መሞከር አንደኛ ካፋችን ውስጥ የሚወጣ ምናልባት አንዳንድ ሰው እንደ አይነት ነገር በጣም ይቀርታ እንደዛ ስል የሚወጣ ነገር ካለ የተለያዩ ባክቴሪያዎች ይራባሉ ትራስ ጨርቁ ላይ በተለይ አንዳንድ ጨርቆች በጣም መጽፎ ጨርቆች ና ሲልክ ወይም ደግሞ የሻማው ካልሆነ አንዳንድ ጨርቆች አሉ ቶሎ ባክቴሪያ የሚያራቡ ሁለተኛ ደግሞ የጸጉር ቅባታችን አብዛኛው የጸጉር ቅባት ለቆዳችን ተስማሚ አይደሉም አይታቸው እንደሆነ ቅባት ስንቀባ ግንባራችን አካባቢ ሽፍ ና ስለሚቀራረብ ነው እንጂ አገጫችንም ጉንጫችንም የተለያዩ አካባቢ የሚነካ ከሆነ የጸጉርና የቆዳ ቅባት ስለማይዋህድ ወይንም ተስማሚ ለቆዳ ተብሎ ስላልተሰራ ትራስ ጨርቃችንና ጸጉራችን ደግሞ ያው ስለሚነካካ በተቻለን አቅም ትራስ ጨርቅን በየቀኑ ለመቀየር መሞከር ያው በየቀኑ የማንችል ከሆነም ያው ከሂሳብ ውስጥ አስገቡት እናንተ እንደተመቻችው መቀየር ትችላላችሁ ሌላኛው ደግሞ እንግዲህ ፊታችንን ከሚያበላሹ ነገሮች ትልቁ እስክራብን ማብዛት የፊት እስክራብ ተብለው እንግዲህ የተለያዩ እስክራቦች አሉ ምናልባት እስክራብ ምንድን ነው ለምትሉኝ እህቶቼ የቡና እስክራብ አለ የስኳር አለ ስክራብ ማለት ከውስጡ ትንሽ እንደ መሸርከት ነገር ስሙዝ ክሬም ሳይሆን ፊታችንን ትንሽዬ እንደ ማሸትና የሞተ ቆዳን ለማስወገድ ስንል ሸርካታ የሆነ ነገርን የቡና ሸርካታ ነው አደል አተላው እንደዛ አይነት ነገር ቆዳችንን የሞተ ቆዳን የሚያነሳ በጣም ጠቃሚ ነገር ሆኖ ሳለ ግን ምንደጋግመው ከሆነ የሞተ ቆዳን አንስቶ ከዛ በኋላ ደግሞ ኖርማል ቆዳችን እንዲሸበሸብ የተፈጥሮ ወዙ እንዲያልቅና የተለያዩ ጥቋቁር እንዲፈጠር ስለሚያደርግ በሳምንት አንዴ ወይም ደግሞ ዘይታማ ከሆነ በሳምንት ሁለቴም ይፈቀዳል ከዛ የበለጠ ግን በየቀኑ እስክራም ማድረግ በጣም የተከለከለ ነው ለቆዳችን ጤንነት ሌላኛው ና ደግሞ ትልቁ ስህተት የምንገዛቸውን የፊት ክሬሞች ማንኛውም የፊት ክሬም ማንኛውም ሎሽን ወይንም የተለያዩ የፊታችን የምንቀባቸው ነገሮችን ሶስት ነገሮችን የግድ ልናስወግድ ይገባል ማለት ነው አብዛሀኛው ፕሮዳክቶች ይጨምሩበታል ለራሳቸው ጥቅም ሲሉ ማለት ነው ያ ክሬም እንዲቆይ እንዲሸትና ጥሩ ይዘት እንዲኖረው ለእነሱ ይረዳቸዋል እኛን ግን በጣም ይጎዳናል ማለት ነው እሱ ምንድን ነው አንደኛ አልኮሆል ፍሪ የሚል ማየት ከአልኮሆል የጸዳ አልኮሆል ሴሎቻችን ን ዳሜጅ ያደርጋሉ ወይም ደግሞ ሴል አይደለም ይቅርታ ቲሹዋችንን ወይም የስር የቆዳ ስራችንን ዳሜጅ ያደርግብናል ሁለተኛው ደግሞ ሽቶ ወይም ፍሬግራንስ ፍሪ የሚሸት ነገር ለቆዳችን ጠንቅ ነው አርቲፊሻል ሽታዎችን የሚጨምሩበት እነሱ ደግሞ ና ፍሪግራንስ ፍሪ የሚለውን ግድ ማንበብ ይኖርብናል በጣም ቀላል ናቸው ለማንበብ ብዙም የሚከብዱ አይደሉም እነዚህ ሶስት ነገሮች ሶስተኛው ፓራቢን ነው ፓራቢን ፍሪ የሚለውን መርጠን ልንገዛ ይገባል ሌላኛውና ወሳኙ ነገር ደግሞ ፊታችንን በጣም የሚያበላሸው ነገር ቫዝሊንን ማብዛት ነው ቫዝሊን ፔትሮሊየም ጄል ነው ፔትሮሊየም ጄል ደግሞ በጣም የሚለደፍ ና ቆዳን የሚያጠቁር ነገር ነው በጣም ይጠቅማል ቁስልን ያድናል በጣም በርካታ የሆኑ ጥቅሞች አሉት ፊትን ያስውባል ያሳምራል ግን ለረዥም ጊዜ የሚጠቀሙ ሰዎች ኢቨን ቆዳችን ዳሜጅ እንዲሆን እንዲጦቁር በጣም ያጥቁራል ፊትን ለረዥም ጊዜ የሚጠቀሙ ሰዎች ውጤቱ ትንሽ ጥሩ አደለም ይላሉ ጥናቶች ና ኢቨን ማዲያትን ያስከትላል ይላሉ ና በተቻለን አቅም በየቀኑ ቫዝሊን እየተቀባን ቡጉር ሊያስቸግራችሁ ይችላል በጣም በ ፔትሮሊየም ጄል ስለበለጸገ ወይንም ራሱ ራሱ ፔትሮሊየም ስለሆነ ቡጉር ሊያስቸግራችሁ ይችላል ና በዛ ሰአት እንግዲህ ምንድነው የምትጠብቁት እሱን ሆኑ ደጋግሞ ከመቀባት ይልቅ ትንሽዬ ጋፕ መስጠት ሁሌ ያለ መቀባት አንዳንድ የፊታችን ድርቅ ሲል ወሳኝ ነው ግን ሁሌ መቀባቱ አይመከርም አጋጥሟችሁ ሊሆን ይችላል ብዙም ትኩረት ስለማንሰጠውና ቫዝሊንን ስለምንወድ ሊሆን ይችላል እንጂ ያ ጥቁር አልፊትን አስተውላችኋል ይህንን ነገር በተለይ ደግሞ ተቀብተን በንጋቷው በደንብ ሳንታጠብ ኩሽና ስራ ቦታ የምንገባ ከሆነ ወይም ፀሀይ ላይ የምንወጣ ከሆነ ከሙቀት ጋር ሲገናኝ የተለያዩ ሪአክሽኖችን ያሳያሉና ቫዝሊንን መቀነስ ማቆም አይደለም መቀነስ ሌላኛው ሌላኛውና ደግሞ ትልቁ ነገር ምንድን ነው ችግራችንን መደበቅ ፊታችን እንዲገረጣ እንዲበላሽና የተለያዩ እንከኖች እየጨመረብን እንዲሄድ እና ችግራችን ማዲያት ሊኖርብን ይችላል የብጉር ጠባሳ ጥቋቁር ነገሮች መሸብሸብ ማንኛውም እንከኖችን መድኃኒቶችን ከሞከርን በኋላ ሁሉን ነገር አድርገን ካልጠፋልን በሚካፕ ወይንም በሌላ ነገር ስር መደበቅ መተው ስንታጠበ ሁሌ ስትረስ ይጨምርብናል ሁሌ እንደተደበቅና አንኖርም ወጣ ስንል ምናልባት በሚካፕ በተለያዩ ነገሮች ሰዎችን ልንሸውድ እንችላለን እራሳችንን ግን አንሸውድም ና ውስጥን ማሳመን ከዛ በኋላ የቻልሽውን ካደረግሽ በኋላ ችግሮችን ለመደበቅ ያለመሞከር ለራስሽ መኖር እንጂ ለሰዎች ምን ይሉኛል ብለሽ ያለ መኖር እሱ በራስ መተማመንና ውስጥሽን ማሳመን ስትጀምሪ በራሱ ሁሉ ነገር እየተስተካከለና ኮንፊደንስሽ እየሞላ ይመጣል ለብዙ ነገር ና የተለያዩ ችግሮች ካሉብሽ ችግሮቹ ለመፍታት ሞክር እንጂ ለሰዎች ብለሽ መደበቅ በፍጹም የተከለከለ ነው ይሄም ከቆዳችን ውበት ጋር ስለሚያያዝ ነው በራስ መተማመን ይኖርሽ ሌላኛውና ደግሞ ትልቁ ነገር የፊት ዘይቶችን መቀባት ምናልባት ኮኮናት ኦይል ሊሆን ይችላል ኦሊቭ ኦይል ሊሆን ይችላል ቫይታሚን ኢ ኦይል ሊሆን ይችላል ቫይታሚን ሲ ዘይት ሊሆን ይችላል የተለያዩ የፊት ዘይቶችን መቀባት ሁሌ ድርቅ እንዳይል ማድረግ ፊትሽ የፊት ዘይት በጣም ጠቃሚ ነው ለሁላችንም የፊት ዘይት ዘይታማ ፊት ራሱ ቢኖረን ማለት ነው እና የምትወጂውና የሚስማማስን የፊት ዘይትን ለማግኘት መሞከር ወይም ደግሞ መቀባት ወሳኙ ነገር ነው ከሁሉ ከዚህ ሁሉ ደግሞ አንደኛውና ወሳኙ ለፊትሽ ለተለያዩ የፊት ችግሮች አይነ ማበጥ ማዲያት የተለያዩ ችግሮች የሁሉ ሰላሙ ዋናው ቁልፉ በቂና ምቹ የሆነ ሰላም የሆነ እንቅልፍ ነው እንቅልፍ ትልቁ ሚና ይጫወታል ለልብሽ ለኩላሊት ለጉበት ለኦርጋናችን ለአእምሯችን በአጠቃላይ ለሰላማችን እንቅልፍ ወሳኝ ነገር ነው ና በቂ እንቅልፍ ከስምንት እስከ ሰባት ሰዓት ለመተኛት እንሞክር ውሃ በደንብ እንጠጣ በተለይ ደግሞ ጠዋት ከእንቅልፋችን እንደተነሳም በባዶ ሆዳችን ለብ ያለን ውሃ እንጠጣ ቡና በጣም የምትውዱ ከሆነ ና በጣም የምታበዙ ከሆነ ደግሞ በልኩ እናድርግ ካፊን ያለባቸው ነገሮች ፊታችን እንዲሸበሸብ ና የተፈጥሮ ወዙን እንዲያጣ ያደርጋል በመጠኑ ማንጠጣ ከሆነ ማለት ነው በመጠኑ ውፍረት ውፍረትና ቦርጭ ካሰገራችሁ ደግሞ ቡና ጠጡ ጥቁር ቡና ጠጡ አሰላሙ አሌይኩም ወራህመቱላህ